ሰላም ውድ የጨዋ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ለዚህ ቻናል አዲስ ከሆናችሁ ሰብስክራብ በማረግ ቤተሰብ ይሁኑ። የተለያዩ ዩቲዩብ ቲፖችን እንለቅላችኋለን። እናንተ በዩቲዩብ እንዴት ውጤታማ እንድትሆኑ የሚረዱ ቪዲዮዎችን አፕሎድ እናደርጋለን። ስለዚህ ጨዋ ሚዲያን ቤተሰብ ይሁኑ፣ ሰብስክራብ በማረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመንካት ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኗት። ይህን ቪዲዮ ከወደዳችሁት ላይክ በማረግ ጀምሩ። እንግዲህ ዛሬ ይዤላችሁ የቀረብኩት እንዴት ዩቲዩብ ሾርትስ እንዴት መጠቀም እንችላለን፣ እንዲሁም ዩቲዩብ ሾርትስ ምን ማለት ነው፣ ዩቲዩብ ሾርትስ በመጠቀም እንዴት ገንዘብ ማግኘት እንችላለን፣ እንዴት ዩቲዩብ ላይ ገንዘብ መስራት እንችላለን የሚለውን አጠር ባለ መልኩ አቀርብላችኋለሁ። እንዲሁም ቲክቶክ ቪዲዮዎችን በመልቀቅ ቲክቶክ ላይ የምንለቃቸው ቪዲዮዎች ዩቲዩብ ላይም በመልቀቅ እንዴት ገንዘብ መስራት እንችላለን የሚለውን እናያለን። እንዴት ነው ሞኔታይዝ ሳንሆን ወይም ሞኔታይዜሽን ዩቲዩብ ላይ ሞኔታይዜሽን እንደምታውቁት 4000 ዋች አወር እና 1000 ሰብስክራይበር ካላችሁ ነው ሞኔታይዝ የምትሆኑት ወይም ብር መስራት የምትችሉት። ግን ዩቲዩብ ሾርትስ ደስ የሚለው ነገር ሞኔታይዝ ሳትሆኑ ገንዘብ መስራት ትችላላችሁ፣ ፖፑላር መሆን ትችላላችሁ ማለት ነው። ስለዚህ እሱን እንዴት እንደሆነ ስቴፕ ባይ ስቴፕ አሳያችኋለሁ። መጀመሪያ ዩቲዩብ ሾርትስ ምን ማለት ነው ወደሚለው ሐሳብ ስንሄድ ዩቲዩብ ሾርትስ አጠር ያሉ ቪዲዮዎች ሲሆኑ ከ15 ሰከንድ እስከ 60 ሰከንድ የሚደርሱ ቪዲዮዎችን በመልቀቅ ገንዘብ የምታገኙበት ወይም ጀስት እንደማንኛውም ቪዲዮ አፕሎድ እንደምታረጉት ገንዘብ እንደሚከፈላችሁ ዩቲዩብ ሾርትስን በመልቀቅ ገንዘብ እንዴት እንደሚከፈላችሁ ነው። እንግዲህ ገንዘብ ይከፈላችኋል ዩቲዩብ ሾርቶችን ከ15 ሰከንድ እስከ 60 ሰከንድ ቪዲዮዎችን በመልቀቅ ማለት ነው። እንግዲህ እንደምታውቁት ቲክታክ በጣም ፖፑላር እየሆነ መጥቷል። ስለዚህ ዩቲዩብ የቲክታክ ፌመስነት ለመክታት ወይም ተፎካካሪ ለመሆን ዩቲዩብ ሾርትስን አቅርቦልናል። በዚህም $100 ሚሊዮን መድቧል ለዩቲዩብ ሾርትስ ብቻ ማለት ነው ዩቲዩብ። ስለዚህ ይሄንን እድል መጠቀም አለባችሁ እላለሁ። ስለዚህ ምንድነው መስፈርቱ፣ ምንድነው የሚያስፈልገን ለምትሉ ሰዎች አንደኛው ምንድነው ከቪዲዮአችሁ ከ15 ሰከንድ እስከ 60 ሰከንድ መሆን አለበት። እንዲሁም ቪዲዮአችሁ ላይ የማንኛውም ሶሻል ሚዲያ አይከን መግባት የለበትም። የማንኛውም ሶሻል ሚዲያ አይከን ማለት ነው። ስለዚህ አሁን ለምሳሌ ቲክቶክ ላይ የምትለቁት ቪዲዮ ዳውንሎድ ስታደርጉት መልሳችሁ አይከን ይኖረዋል። ስለዚህ እሱን አይከን ሳይኖረው ወይም ዋተርማርክ ሳይኖረው ዳውንሎድ እንደምታደርጉ አሳያችኋለሁ። እሱንም ግን በዋነኝነት የማንኛውም ሶሻል ሚዲያ ፌስቡክ ሊሆን ይችላል፣ የቲክቶክ ሊሆን ይችላል፣ የማንኛውም ሶሻል ሚዲያ አይከን የምትለቁት ቪዲዮ ላይ መኖር የለበትም ማለት ነው። ሁለተኛው ደግሞ እንዴት ነው ከፊልም ላይ ምናምን ቆርጣችሁ የምትለቁ ከሆነ ኤዲት ማድረግ አለባችሁ። ያን ቪዲዮ ኤዲት ማድረግ አለባችሁ። የሆነ ካስተማይዜሽን መስራት አለባችሁ። ጽሁፍ ሊሆን ይችላል፣ ኢሞጂዎችን ሊሆን ይችላሉ አስገብታችሁ ኤዲት ማድረግ አለባችሁ ማለት ነው። ስለዚህ እነዚህ መስፈርቶችን በመጠቀም ዩቲዩብ ሾርትስ አፕሎድ አድርጋችሁ ገንዘብ መስራት ትችላላችሁ ማለት ነው። ሌላኛው ዩቲዩብ ሾርትስ እንዴት ነው ተከፋይ የምንሆነው የሚለው መግቢያ ላይ እንደገለጽኩት ዩቲዩብ ሾርትስ ሞኔታይዜሽን ወይ ሞኔታይዝ ሳትሆኑ ተከፋይ መሆን ትችላላችሁ። ማለትም ዩቲዩብ አንድ ያስቀመጠልን ነገር አለ። $100 ሚሊዮን መድቧል ለዩቲዩብ ሾርትስ ብቻ። ስለዚህ ሞኔታይዝ ሳትሆኑ አፕሎድ በምታረጉበት ጊዜ ግን አፕሎድ ካረጋችሁ ቪዲዮን አፕሎድ ካረጋችሁ በኋላ በ180 ቀን ውስጥ ዩቲዩብ ሾርትስ አረጋግጦ ያን ቪዲዮ ኮፒራይት ካልሆነ ጀስት ይወስደዋል ማለት ነው። ወደ ራሱ ወደ ዩቲዩብ ሾርትስ ቋት ያስገባዋል ማለት ነው። ስለዚህ ይሄን ይመስላል ዩቲዩብ ሾርትስ ምን ማለት እንደሆነ። እንዴት ከቲክታክ ደግሞ ዩቲዩብ ከቲክታክ አጠር ያሉ ቪዲዮዎችን ቲክታክ ላይ እንደምታውቁት
እስከ 60 ሰከንድ ያሉ ቪዲዮዎች ናቸው አብዛኛውን ጊዜ የሚለቀቁት። ስለዚህ እነሱን ቪዲዮ እንዴት ዳውንሎድ አድርገን እንዴት ዩቲዩብ ሾርትስ ላይ ተጠቅመን ገንዘብ ማግኘት እንደምንችል አሳያችኋለሁ ማለት ነው። አብራችሁን ሁኑ። በዚህ አጋጣሚ ቻናሉን ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ላይክ አድርጉ ቻናሉን ቪዲዮውን። አመሰግናለሁ። እስቲ ወደ ቪዲዮ እንሄዳለን። እሺ ያለ ቲክቶክ ሎጎ ወይም ቲክቶክ ሎጎ ሳይኖረው እንዴት ቪዲዮውን ማውረድ እንደምንችል አሳያችኋለሁ። መጀመሪያ ቲክቶክ ዳውንሎደር የሚል አፕ ታወርዳላችሁ። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ ሊንኩን፣ ከዛ ላይ ማውረድ ትችላላችሁ። እሺ ወደ ቲክቶክ እንሂድ። እንዴት ከቲክቶክ ያለ ቲክቶክ ሎጎ ሳይኖረው ቪዲዮ እንዴት እናወርደዋለን? ይህን ቪዲዮውን ለምሳሌ ሼር የሚለውን እንጫንና ኮፒ ሊንክ እንለዋለን። ኮፒ ሊንክ ካልነ በኋላ ወደዛኛው ቪዲዮ ወይም ወደ ቲክቶክ ዳውንሎደር እንሄዳለን። እዚህ ጋር የሚታያችሁ ቲክቶክ ዳውንሎደር፣ ወደዚህ አፕ እንሄዳለን። ከዛ በኋላ እዚህ ጋር ፔስት ሊንክ ኤንድ ዳውንሎድ የሚል አለ። እሱን እንጫናለን። አብዛኛውን ጊዜ አድሶች ያስቸግሯችኋል። እናጠፋቸውና ፔስት እንለዋለን። ስለዚህ ራሱ ፔስት ያደርግላችኋል ማለት ነው። ከዛ በኋላ ቪዲዮ ዳውንሎድ ነው የምትሉት። ቪዲዮ ዳውንሎድ ትሉታላችሁ። ያው በመሃል አድሶች ያስቸግሯችኋል። ቪዲዮ ዳውንሎድ በምትሉበት ጊዜ ቪዲዮውን ኳሊቲ ባለው ጥራት ባለው መንገድ ዳውንሎድ ያደርግላችኋል ማለት ነው። ያለምንም የቲክቶክ ሎጎ ማለት ነው። ምክንያቱም ዩቲዩብ ሾርትስ ሎጎ የቲክቶክ የትኛውም የሶሻል ሚዲያ ሎጎ በቪዲዮ ላይ ማስገባት አትችሉም። እንደዛ ካረጋችሁ ኢንቫሊድ ነው ማለት ነው ቪዲዮ። ስለዚህ ቪዲዮ ብንለው አሁን ለምሳሌ አሁን የለቀቅነው ቪዲዮ ወይም ዳውንሎድ ያደረግነው ቪዲዮ እንዳያችሁት ምንም ቲክቶክ አይከን የለው፣ ሎጎ የለው። ስለዚህ ይሄን ቪዲዮ መልቀቅ ትችላላችሁ ማለት ነው ዩቲዩብ ላይ። ዩቲዩብ ሾርትስ ብላችሁ ወይም ሃሽታግ ሾርትስ ብላችሁ ወይም አፕሎድ ስትሉት ሃሽታግ ታይትላችሁን ከሰጣችሁ በኋላ መጨረሻ ላይ ሃሽታግ ሾርትስ ብላችሁ። ግን ቪዲዮ እንዳያችሁት 35 ሰከንድ ነው። ስለዚህ ዩቲዩብ ሾርትስ ክራይቴሪያን ያሟላል። እስከ 60 ሰከንድ የሆነ ነው ቪዲዮ መሆን ያለበት ማለት ነው። ስለዚህ ያሟላል ማለት ነው። በዚህ ዩቲዩብ ብር ማግኘት ትችላላችሁ ማለት ነው። በጣም ኢንተርቴን የሚያደርጉ ሰውን ያዝ ያደርጋሉ፣ ሰው ያያቸዋል የምትሏቸውን ቪዲዮዎች ፖስት በማድረግ ወይም ከእናንተ ኮንተንት ጋር ይሄዳሉ የምትሏቸውን ቪዲዮዎች ፖስት ማድረግ ትችላላችሁ ማለት ነው። ፊልሞች ከሆኑ ግን ከፊልሞች የተቆረጡ ከሆኑ እነሱን እንትን ማድረጋችሁን እንዳትረሱ፣ ኤዲት ማድረጋችሁን እንዳትረሱ። ኤዲት ለማድረግ ደግሞ ኪኒማስተር ቪዲዮ ኤዲተር በስልካችን ኪኒማስተር ቪዲዮ ኤዲተር ቴሌግራም ቻናሌ ላይ አለ። እሱን ዳውንሎድ አድርጋችሁ በሱ ኤዲት ማድረግ ትችላላችሁ። ኪኒማስተር ቪዲዮ ኤዲተር ይሄን ይመስላል። በሱ ቪዲዮ ሰርችለታለሁ ዩቲዩብ ቻናሌ ላይ። ሊንኩን ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን በመከተል ኤዲት ማድረግ ትችላላችሁ ቪዲዮ ማለት ነው። እሺ አሁን ደግሞ እንዴት ዳውንሎድ ያደረግነውን ቪዲዮ ወይም ኤዲት ያደረግነውን ከቲክቶክ ዳውንሎድ አድርገን ኤዲት ሊሆን ይችላል ያደረግነውን ቪዲዮ ወይም ዳውንሎድ ያደረግነውን ቪዲዮ እንዴት አፕሎድ እንደምናደርግ አሳያችኋለሁ ማለት ነው። ወደ ዩቲዩብ እንገባለን። መጀመሪያ ዩቲዩብ አይከናችንን ገብተው ነክተን ወደ ዩቲዩብ እንገባለን። ከዛ ፕላስ ሳይኗን እንጫናለን። እንግዲህ ክሬት ሾርትስ የሚል አለ። እሱም እንጫናለን። ቤታ ይላል። እሱ ከሌላችሁ እናንተ ዩቲዩብ አፕሊኬሽናችሁን ስትከፍቱ ፕላስ ሳይኗን ስትነኩ የሱ ምልክት ከሌላችሁ ወይም ክሬት ሾርትስ የሚል ከሌላችሁ አፕሊኬሽናችሁን ዩቲዩብ አፕሊኬሽናችሁን አፕግሬድ ማድረጋችሁን እንዳትረሱ። ከዛ ዩቲዩብ ሾርትስ ክሬት ዩቲዩብ ሾርትስ የሚለውን እነካለን።
ከዛ በኋላ ያወረዳችሁትን ቪዲዮ ሰሌክት ታደርጋላችሁ። እዚህ ጋር 59 ሰከንድ የሚል ቪዲዮ አለ። እሱን ሰሌክት ታደርጋላችሁ። ከዛ በኋላ ኔክስት ትሉታላችሁ ማለት ነው። ኔክስት ካረጋችሁ በኋላ ታይትል ትሰጡታላችሁ ለቪዲዮአችሁ። ለምሳሌ ጨዋ ሚዲያ ሚለው ከዛ ሃሽታግ ሾርትስ ማለት ትችላላችሁ። ሃሽታግ ሾርትስ ቶሎ ፖፑላር እንዲሆን ሃሽታግ ሾርትስ ብላችሁ ጽፉበታላችሁ መጨረሻ ላይ። ከዛ ፐብሊክ አድርጋችሁት አፕሎድ የሚለው መጫን ነው ማለት ነው። አፕሎድ ትሉታላችሁ። ቪዲዮአችሁ አፕሎድ ይሆናል ማለት ነው። በኮምፒውተርም ያው ተመሳሳይ ነው። ፕላስ ሳይኗን ከተጫናችሁ በኋላ አፕሎድ የሚል ይኖራል። አፕሎድ ትሉታላችሁ። አፕሎድ ስትሉ ግን መጨረሻ ላይ ሃሽታግ ሾርትስ ብላችሁ መጻፋችሁን እንዳትረሱ። በኮምፒውተር ከሆነ ሃሽታግ ሾርትስ ብላችሁ መጨረሻ ላይ መጻፍ አለባችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁም ሰብስክራይብ በማረግ የደውል ምልክቷንም በመንካት ቤተሰብ ይሁኑ። በጣም አሪፍ ቪዲዮዎችን ወደፊት አፕሎድ አደርግላችኋለሁ ወይም ወደፊት እሰራላችኋለሁ። በጣም እናንተን እኔ ባየሁት በአንድ አመት ውስጥ ምን ያህል ለውጦችን እንዳሳየው ዩቲዩብ ላይ እንዲሁም ቻሌንጆችን እናንተ እንዳታልፉ ያንን ቻሌንጅ ፌስ እንዳታደርጉ በቀላሉ ቲፖችን የዩቲዩብ ቲፖችን እነግራችኋለሁ ማለት ነው። ስለዚህ ብዙ ቪዲዮዎችን ሰራላችኋለሁ። እናንተም ይሰራልን የምትሉትን ኮሜንት ላይ አሳውቁኝ። ቴንኪው በጣም አመሰግናለሁ። ይመቻችሁ።